ጤና ስትልኝ የዛሃበሻ ቤተሰቦች የለተ ኡድ ዜናዎችን ይዤላችሁ ቀርብ ያለው ከዜናዎቹ ጋር አብረን እንቆይ። የኢትዮጵያ ሶማሌ ክልል ፕሬዝዳንት አብዲ ኢሌ ሰላማዊ ሰልፍ ጠለፈ። በዛሬው ዕለት በጅጅጋ ከተማ ዶክተር አብይ አህመድን ለማመስገን የተጠራውን ሰላማዊ ሰልፍ የሶማሌ ክልል ፕሬዝዳንት አብዲ ኢሌ ጠለፈው። በክልሉ እየፈጸማቸው ባላቸው ኢሰብአዊ ድርጊቶች ከፍተኛ ተቃውሞ እየደረሰበት የሚገኘው አብዲ ኢሌ ለዶክተር አብይ አህመድ ሰላማዊ ሰልፍ መጥራቱን ሲሰማ የራሱን ፎቶ ከዶክተር አብይ ጎን በማስቀመጥ በክልሉ ወጪ ቲሸርት እንዲታተም በማድረግ በሰላማዊ ሰልፍ ላይ እርሱን ለሚደግፉና በጥቅም የተሳሰሩ ሰዎች እንዲለብሱ አስደርጓል ያሉት ጉዳዩን በቅርበት የሚከታተሉ ወገኖች ዛሬ በጅጅጋ በተደረገው ሰልፍ እነዚህ ቲሸርት የለበሱና በጥቅም የተሳሰሩ ወገኖች ከፊል ለፊት እንዲቆሙና አብዲ ኢሌ ድጋፍ እንዳለው ለማስመሰል ትልቅ ድራማ ሰርተዋል ብለውናል። ከኋላ ያለው ህዝብ አብዲ ኢሌ ሌባ፣ አብዲ ኢሌ የቀንጅብ ይያለ ሲቃወም የነበረ ቢሆንም ከፊል ለፊት የነበረው ለርሱ የሚደረገውን ድጋፍ ብቻ በራሱ ሚዲያ እንዲታይ አድርጓል ሲሉም በሰልፉ የተሳተፉ ሰዎች ተቃውሟቸውን እየገለጹ ነው። ሆኖም ግን የኢትዮጵያ ሶማሌ ህዝብ የሚከተለው መልኩ ተቃውሞውን በአደባባይ ሲያሰማ የተለያዩ ቪዲዮዎች ደርሰውናል። ለዶክተር አብይ ምስጋና ለማቅረብ የተጠራውን ሰልፍ ጠልፎ ለራሱ የተቀመጠ አብዲ ኢሌ እየደረሰበት ባለው ተቃውሞ በከፍተኛ ጭንቅ ውስጥ መግባቱን የሚጠቁሙት ምንጮች በሰልፉ ላይ ይህን ያደረገው አልሞት ባይ ተጋዳይነት ነው ብለዋል። አብዲ ኢሌ በፌስቡክ ላይቭ እየወጣ ልክ እንደ ተራሰው ቁጭ ብሎ የሚናገረው እየደረሰበት ካለው የስነ ልቦና ጫና የተነሳ ነው የሚሉ ወገኖች አሉ። በትላንትናው ዕለት በአዲስ አበባ መስቀል አደባባይ በተደረገ ሰላማዊ ሰልፍ የኢትዮጵያ ሶማሌ ተወላጆች ዶክተር አብይ አህመድን አመስግነው አብዲ ኢሌ ከስልጣኑ እንዲነሳ የሚጠይቁ መፈክሮችን ይዘው እንደነበር ለማስተዋል ተችሏል። በሌላ ዜና በድሬዳዋ ከተማ አብይ አህመድን የሚደግፍ ደማቅ ሰላማዊ ሰልፍ ተካሂዷል። የድሬዳዋ ከተማ አስተዳደር ነዋሪውን ለመከፋፈልና ከሌሎች ቦታዎች የመጡ ሰዎችን የሚያገለውን 4420 የተባለ የክልሉን ተጠቃሚነት እንደሚቃወም በሰልፉ ላይ ተገልጿል። ስንደመር እናምራለን፣ ፍትህ ለድሬዳዋ፣ 4420 ይቁም፣ ቄሮኬኛ ሆዳምነትን፣ ጥላቻን፣ ግለኝነትን በፍቅር እናሸንፋለን፣ የታለ ቦምቡ አይገልም ትግሉን፣ ምን አለ አብይ፣ ምን አለ አገር የለሰው አልተጠም አለ የሚሉ መፈክሮችን በድሬዳዋ ስታዲየም በተደረገው ሰልፍ ተሰምተዋል። በአዲስ አበባው የቦምብ ጥቃት የሟችና ቁስለኛ ቁጥር ጨመረ። ትላንት ቅዳሜ በአዲስ አበባ መስቀል አደባባይ የተደረገው ታሪካዊ ሰላማዊ ሰልፍ መጨረሻው በሐዘን ቢጠናቀቅም በህዝቡ ዘንድ ጥሎት ያለፈው አንድነት የማይረሳ ሆኖ ቢያልፍም በደረሰው የቦምብ አደጋ ግን ብዙዎችን አሳዝኗል። በትላንትና ሁለት የተጠቀሰው የሟቾች ቁጥር እና የተጎጂዎች ቁጥር በዛሬ ሁለት ቁጥሩ ማሻቀቡ ታውቋል። ቅዳሜ ሰኔ 16 ቀን 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድን የስራ እንቅስቃሴዎች ለመደገፍ በተደረገ ሰላማዊ ሰልፍ ላይ በፈነዳ ቦምብ 156 ሰዎች ሲጎዱ በጉዳቱ ኮማ ውስጥ ገብቶ የነበረ ሌላ የሰልፉ ተሳታፊ በዛሬ ሁለት ህይወቱ ማለፉን የጤና ጥበቃ ሚኒስትሩ ዶክተር አሚር አማን በፌስቡክ ገጻቸው ገልጸዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትላቸው ዶክተር ደመቀ መኮንን በትላንትናው ዕለት በቦምብ አደጋው የተጎዱት ወገኖች ጥቁር አንበሳ ሆስፒታል ድረስ ሄደው መጎብኘታቸውን ዘገበን ነበር። በዛሬው ዕለት ደግሞ የሃይማኖት አባቶች ሄደው ጠይቀዋቸዋል። ከቆሰሉት 156 ሰዎች መካከል 44 ሰዎች በጥቁር አንበሳ፣ ቤትዳታ፣ ጋንዲ፣ ዘውዲቱ፣ አቤትና ቅዱስ ጴጥሮስ ሆስፒታሎች ህክምናቸውን እየተከታተሉ ነው። ከፍተኛ ጉዳት ከደረሰባቸው 8 ሰዎች መካከልም የአንዱ ህይወት ዛሬ ቢያልፍም የሌሎችን 7 ሰዎች ህይወት ለማትረፍ ርብርቦሽ እየተደረገ መሆኑን ዘጋቢዎቻችን ገልጸዋል። ዶክተር አብይ አህመድ እርሳቸውን ለማመስገን ለተሰበሰቡ ሰዎች ለብነትን እንብኝ አሻፈረኝ አላችሁ ለት እኔን እንዳመሰገናችሁ ይቆጠራል። ይሄ ክልል የኔ ይሄ ወሰን የኔ ነው ብላችሁ ውጡልኝ መባባልን አቁመን በፍቅር ተግተን ለአገራችን መስራት የጀመርንለት ያኔ ምስጋናችሁ በሌላችሁበት እንደደረሰን ቁጠሩት። ጆቻችሁን ከፊደል እኩል የአገር ፍቅር አስተምራችሁ ኢትዮጵያነትን ያለብሳችኋቸው እለት ያኔ ምስጋናችሁ በፍሬ ይደርሰናል ሲሉ ጥሪያቸው ማስተላለፋቸው ይታወሳል። በሌላ ዜና የኦሮሚያ ምክትል ርዕሰ መስተዳድር ወይዘሮ ጠይባ ሐሰንና የኦህዴድ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤን ጨምሮ የክልሉ ከፍተኛ ባለስልጣናት ትላንት በአዲስ አበባ መስቀል አደባባይ የድጋፍ ሰልፍ ወጥተው የቦምብ ፍንዳታ አደጋ ለደረሰባቸው ንጹሃን ዜጎች ደም መለገሳቸው ታውቋል። በወሎ ኮምቦልቻ በተደረገ ሰላማዊ ሰልፍ ግንቦት 20 የተባለ ትምህርት ቤት ታፔላ በህዝብ እንዲወርድ ተደረገ። ከአዲስ አበባ 365 ኪሎ ሜትር ርቀት ላይ በመትገኘው ኮምቦልቻ ከተማ ዶክተር አብይ አህመድ ለማመስገን በተጠራው ሰላማዊ ሰልፍ ላይ በከተማዋ በግንቦት 20 ስም የተሰየመው ትምህርት ቤት ታፔላ እንዲወርድ ተደረገ። ይህ ግንቦት 20 የሚሉት ስም አይወክለንም፣ ተተኪ ትውልድ የሚማርበት ትምህርት ቤት እኛ ቆስል በሚሰማን በግንቦት 20 ስም ተሰይሞ ልጆቻችንን ጥላቻ መማር የለባቸውም። ግንቦት 20 ወራሪ ኃይል ኢትዮጵያን የተቆጣጠረበት ዕለት እንጂ ትክክለኛው የድል በዓል አይደለም በሚሉና በሌሎችም ምክንያቶች ታፔላው እንዲወርድ መደረጉን ከስፍራው የደረሰን ዜና ያስረዳል። ይህንን ተከትሎ አስተያየት ሰጠው አክቲቪስት አቻምል ታምሩ በቀንጅቦች በተወረችበት ቀን በግንቦት 20 ስም የተሰየመው ትምህርት ቤት ታፔላ በህዝብ እንዲወርድ መደረጉን ደግፎ የትምህርት ቤቱን ስም የማውጣት መብቱ የግብር ከፋዩ ህዝብ እንጂ የደደቢት የቀንጅቦች ያሻቸውን በትምህርት ላይ የሚጭኑት ጉዳይ አይደለምና ህዝብ ለትምህርት ቤቱ የፈለገውን ስም ማውጣት ይችላል። ለምሳሌ የትምህርት ቤቱ ስም የደደቢት የቀንጅቦች በጣራ ፀሐይ በረሸኑት በወሎ ጀግና በአሰፋ ማሮ ስም ሊሰየም ይችላል ብሏል። ካሁን በኋላ በኢትዮጵያ ምድር የደደቢት የቀንጅቦች ቅራቅንቦ ኮተታ ኮተት ቦታ ሊኖረው አይገባም ሲልም አክሏል። አቻሜለ ከዚህ ጋር አያይዞም ጠቅላይ ሚኒስትር አብይ አህመድ ዶክተር መረራ ጉዲናና ዶክተር ዳኛቸው አሰፋን ወደ አዲስ አበባ ዩኒቨርሲቲ እንዲመለሱ እንዳደረገ ሁሉ መለስ ዜናዊ ያባራቸውን 42 የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችና ዶክተሮች በህይወት ያሉትና እድሜያቸው ፈቅደውን ወደ ቀድሞ የሥራ ቦታቸው እንዲመለሱ ቢያደርግ ተጨማሪ አዲስ ታሪክ እንደሰራ ይቆጠራታል የሚል መልእክት አስተላልፈዋል። በሌላ በኩል በዛሬው ዕለት በወልዲያና በወረታ ከተማም ተመሳሳይ ሰላማዊ ሰልፍ የተደረገ ሲሆን የቀንጅቦች እንደተለመደው በሰልፉ ላይ ተወግዘዋል። የኦሮሚያ ክልል ጸጥታ ቢሮ ኃላፊ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር ሆነው ተሾሙ። የኦሮሚያ ክልል ጸጥታ ቢሮ ኃላፊ ምክትል ኮሚሽነር ደመላሽ ገብረ ሚካኤል በብሔራዊ መረጃና ደህንነት አገልግሎት በምክትል ዋና ዳይሬክተርነት የአገር ውስጥ ደህንነት ኃላፊ ሆነው መሾማቸውን ሪፖርተር ጋዜጣ ዘገበ። ባለፈው ሳምንት የተሾሙት ምክትል ኮሚሽነር ደመላሽ የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር፣ የፌዴራል ፖሊስ ኮሚሽን የማዕከላዊ መረጃና ወንጀል ኢንተለጀንስ ዳይሬክተሮች ዳይሬክተርና የኦሮሚያ ክልል ጸጥታ ቢሮ ኃላፊ ሆነው ሰርተዋል። በዘርፉ በቂ ልምድና ችሎታ እንዳላቸው የሚነገርላቸው ተሿሚው እስካሁን በሰሩባቸው የኃላፊ ቦታዎች በብቃትና በታማኝነት የተወጡ መሆናቸውን በቅርብ የሚያውቋቸው ይናገራሉ ሲል ሪፖርተር ዘግቧል።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሁለት ወራት ለከፍተኛ የመንግስት ተቋማት ብቁና ይመጥናሉ ያሏቸውን አመራር በመሾም ላይ ናቸው። ምክትል ኮሚሽነር ደምላሽም በተባሰው ሁኔታ ከውቀታቸውና ከስራ ለምዳቸው ጋር የተገናኘ ኃላፊነት ላይ እንደመደቧቸው አስረድተዋል። ለብሔራዊ መረጃና ደህንነት አገልግሎት ሌላ ተሿሚ ደግሞ የፌደራል ፖሊስ ኮሚሽን ጄኔራል ዳይሬክተር የነበሩት አቶ አሰፋ ባዩ ሲሆኑ በምን ዘርፍና ማዕረግ እንደተሾሙ ለማጣራት የተደረገው ጥረት አልተሳካም። አቶ አሰፋ በቅርቡ ከፌደራል ፖሊስ ኮሚሽን ጄኔራል ዳይሬክተርነት ተነስተው በአቶ ያሬድ ዘሪሁን ቢተኩም አቶ ያሬድም ብዙም ሳይቆዩ በአቶ ዘይኑ ጀማል መተካታቸውን መዘገባችን ይታወሳል ሲል ሪፖርተር አስታውሷል። ለዕለቱ ያዝንላችሁ ዜናዎች እነዚህ ናቸው። መልካም የረፍት ቀን እንዲሆንላችሁ ተመኘን።